ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። እንደ ሀገር ያለንን ሰፊ ህዝብ ቁጥር አምራች ማድረግ ከተቻለ ለሀገሪቱ ምጣኔ ሀብታዊ እድገት የህዝብ ብዛት በራሱ እድል በመሆኑ በኢኮኖሚ የበለጸገች ሀገር መፍጠር እንደሚያስችል ተገለጸ። የሐረሪ ክልል ካቢኔ ከኢፌዴሪ ስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ጋር በስራ ፈጠራና ክህሎት ልማት አዲስ እሳቤ ዙሪያ ተወያይተዋል። ዳኛቸው ደምሴ ዘገባውን አዘጋጅቷል። ሄኖክ ግርማ። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ከክልሉ ካቢኔ አባላት ጋር በመሆን ከኢፌዴሪ ስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልና የመስሪያ ቤቱ አመራሮች ጋር የስራ እድልን ከእጅ ወደ አፍ ከሆነ እይታ በላይ በማለም ምርታማነትን ማሳደግ ላይ የሚያተኩር አዲስ እይታና በሚኒስቴር መስሪያ ቤቱ ስራ ተልእኮ ዙሪያ ውይይት አካሂደዋል። የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ በውይይቱ ወቅት እንዳሉት ኢትዮጵያ ትልቅ የህዝብ ብዛት ያላትና አብዛኛውም ወጣት መሆኑ ምርታማ የመሆን አቅም ከፍተኛ መሆኑን ጠቁመው ይህም አቅም በትክክል አምራች እንዲሆን ለማስቻል ደግሞ ትምህርት፣ ክህሎትና ስልጠና በእጅጉ አስፈላጊ ነው ብለዋል። እንደ ሀገር ያለንን ሰፊ ቁጥር ያለው ህዝብ አምራች ማድረግ ከተቻለም ለሀገሪቱ ምጣኔ ሀብታዊ እድገት የህዝብ ብዛት በራሱ እድል በመሆን በኢኮኖሚ የበለጸገች ሀገር መፍጠር እንደሚያስችል ተናግረዋል። ይህንን እውን የሚያደርግ ተወዳዳሪ ሆኖ ሰርቶ መለወጥ እንደሚቻል የሚያምን ብቁ አቅምና ጽኑ የስራ ባህል ያለው አምራች ኃይልን የሚቀርጽ የአመለካከት ስራም በሰፊው መካሄድ እንደሚጠበቅ ገልጸዋል። መገናኘታችን በጣም ጥሩ ነው። እውነት ይሄ ሚኒስቴር መስሪያ ቤት ፕሮፐርሊ አሁን በተባለው ልክ አሁን እኛ በምንፈልገው ልክ ስራ ከተሰራ ሀገራችንን ሊቀይር ይችላል። እኔ እንደዛ ነው የማስበው። ሀገራችንን ሊቀይር ይችላል በብዙ ሁኔታ። ይህን የምልበት ያው ኢትዮጵያ ብዙ ህዝብ ያላት ላርጅ ፖፑሌሽን ያላት ሀገር ነች። 120 ሚሊየን ይሄ 120 ሚሊዮን ደግሞ ያው ፕሪዶሚናንትሊ ያንግ ነው፣ ወጣት ነው። በአብዛኛው ፕሮዳክቲቭ ነው። ፕሮዳክቲቭ ደግሞ ሆኖ ያው አምራች እንዲሆን ደግሞ ያው ትምህርት ያስፈልጋል፣ ስልጣን ያስፈልጋል፣ ክህሎት ያስፈልጓል። ይሄንን ላርጅ ፖፑሌሽን ያንግ ፖፑሌሽን አምራች ካደረግ ነው ሀገሪቷ መቀየር ይቻላል። በኢኮኖሚው አሁን ካለንበት ሁኔታ ወጥተን ልክ የለሙ ሀገሮች እንደነ ቻይና ማለት ነው። ፖፑሌሽን ህዝብ ብዛት ለኛ ችግር ሳይሆን ስጋት ሳይሆን እድል ሊሆን ይችላል ማለት ነው። በዚህ አግባብ ከሰራን ያለው ችግር ያው ይታወቃል። እሱን ደግሞ ያው ሲሪየስሊ ከተሰራበት ሊፈታ የሚችል ችግር ነው እና እኔ ወሳኝ ስራ ሊሰራ የሚችል ትልቅ ተቋም ነው የሚል ነው አጠቃላይ ያለኝ እምነት። በስራ እድልና ከክህሎት ልማት ዘርፍ ያለ ችግሮችን ለመፍታትም በክልልና በፌዴራል ደረጃ ዘርፉ የሚያካትታቸውን ባለድርሻ አካላት ሁሉ በቅንጅት መስራት እንደሚጠበቅባቸውም አስገንዝበዋል። እንደ ሐረሪ ክልልም ያለው ሰፊ የታሪክ የባህልና የቱሪዝም ሀብትን ወደ ስራ እድል ምርታማነትና ኢኮኖሚያዊ አቅም ለመቀየር የሚያስችሉ ተግባራት እየተካሄዱ እንዳለም ጠቁመዋል። ለአብነትም በክልሉ ኢናይ አቢዳ የእደ ጥበብ ኮሌጅ ባህላዊ እሴቶችን ወደ ስራ እድልና የገቢ ምንጭ መፍጠር የሚያስችል ትምህርት የሚሰጥበት ተሞክሮንም አንስተዋል። የፌዴሪ ስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በበኩላቸው በሐረሪ ክልል ያለውን ቱባ ባህልና የቱሪዝም ሀብትን ለስራ እድል ፈጠራና ምርታማነትን ለሚረዳ የእሴት ግንባታ መጠቀም የሚቻልበት መንገድ ላይ አስፈላጊውን ድጋፍ በማድረግ በቅርበት እንደሚሰሩ ተናግረዋል። ሐረርን ሳስብ የከተማ ቱሪዝም ጋር አርበን ቱሪዝም ጋር አያይዘን ብራንድ አድርገን ልንሰራው የምንችለው በጣም ብዙ ነገር አለ ብዬ ወስዳለሁ እና ፕሮዳክቶቹን ጨምሮ እሱ ላይ ማርኬቲንጉንም ጨምሮ በደንብ በጋራ ከሚኒስትሪው ጋር ሆነን የምንሰራቸው ስራዎች ይኖራሉ ብዬ ነው የማስበው። ምግቡን ለምንድን ነው ያነሳሁት? አንድ የገበያ ማዕከል በፌዴራል ደረጃ ለመገንባት ዝግጅት ላይ ነን። ያ የገበያ ማዕከል ከሁሉም አካባቢ የሚገኙ ምርቶችን ማሳያም መሸጫም ነው። የራሱን የቻለ ፉድ ዞን ይኖረዋል። ሁለተኛ አንድ ፓይለት የሰራ ነው አምና በቱሪዝም ኢንስቲትዩቱ በኩል በፍጥነት እንልካቸዋለን። እናንተ ዝግጁ ከሆናችሁ በየአካባቢ ያሉ ምግቦችን ወደ በደንብ አድርገን እንሰራበታለን። ኤክስፐርቶችን እንልካለን። በእናንተ በኩል ያሉ ሬዲነሶችን ተጠቅመን ተያይዘን የተሻለ ስራ የተሻለ ውጤት ማየት የምንችልበት እኔ የምስማማው
እንደ ሀገር ከስራና ክህሎት ዘርፍ ያሉ ፕሮጀክቶችን ስርጭት ፍትሃዊ ለማድረግ እየተሰራ እንዳለ ገልጸው የአንድ ማዕከል አገልግሎትን ማጠናከር እንደሚያስፈልግ ተቆመዋል። የመስሪያና መሸጫ ቦታ ችግር ለመቅረፍና የሊዝ ማሽነሪ አቅርቦትን ለማመቻቸት ከኢትዮጵያ ልማት ባንክ ጋር እየተሰራ መሆኑን አመላክተዋል። ሚኒስትሯ በዋናነትም የስራ ዕድል ፈጠራ ስልጠናዎችና ክህሎት ማጎልበቻ ትምህርት ከእጅ ወደ አፍ ለሆነ አማራጭ ያክል ብቻ ሳይሆን ምርታማነትን በሚያሳድግና ለኢኮኖሚ ልማት እሴት በሚጨምር ደረጃ ብቁ የሆነ ስራ ማካሄድ እንደሚጠበቅም አብራርተዋል። በተጨማሪም የስልጠና ስርዓቱ ገበያን ያማከለና አካባቢያዊ ሁኔታን እንዲሁም የኢንዱስትሪውን ፍላጎት መሰረት ያደረገ መሆን እንዳለበትም ገልጸዋል። ከዚያ አኳያ እንደ ሀረሪ ክልል ያሉ ነባራዊ ሁኔታዎችን ለመቃኘት እንዲቻልም ከክልሉ ካቢኔ አባላት ጋር ውይይት ማካሄድ እንዳስፈለገም ወይዘሮ ሙፈሪያት ጠቅሰዋል። በውይይቱ የተሳተፉ የክልሉ ካቢኔ አባላትም ከክልሉ ነባራዊ ሁኔታ አኳያ በስራ ዕድል ፈጠራ በክህሎት ልማት መስክ እየተካሄዱ ያሉ ስራዎችን ጠቁመው ትጉ የስራ ባህልን ከማሳደግ አመለካከትን ከመቅረጽና ሰርቶ የመለወጥ አቋምን ከማዳበር አኳያ በሁሉም መስክ ባሉ የዘርፉ ስራዎች በትኩረት መስራት እንደሚገባ ገልጸዋል። የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በኢትዮጵያ ከኔዘርላንድ አምባሳደር ሄንክ ጃን ቤከር ጋር ተወያዩ። ርዕሰ መስተዳድሩ በውይይቱ ወቅት እንዳሉት የኔዘርላንድስ መንግስት በክልሉ በተለይም በመጠጥ ውሃ አቅርቦት ልማት ዘርፍ እያካሄደ ያለውን ስራ አድንቀዋል። የሀረር ከተማ ውሃ አቅርቦት ከክልሉ 70 ኪሎ ሜትር ርቀት በላይ 1000 ሜትር ከፍታን ገፍቶ የሚመጣበት እጅግ ከባድ ሂደትንም በተመለከተ ገለጻ አድርገዋል። የኔዘርላንድ መንግስት በክልሉ የመጠጥ ውሃ አቅርቦትን ለማገዝ ያበረከተ ላለው አስተዋጽኦ በክልሉ መንግስት ስምም ምስጋና አቀረበዋል። በተጨማሪም ርዕሰ መስተዳድሩ የሀረሪ ክልል የበርካታ የታሪክ የባህልና የቅርስ ሀብቶች መገኛ መሆኗንም ለአምባሳደሩ ገልጸውላቸዋል። በተለይም ሀረር ከተማ የጀጎል ግንብን ጨምሮ በዩኔስኮ የተመዘገቡ ዓለም አቀፍ ቅርሶች መገኛ መሆኗን የገለጹት ርዕሰ መስተዳድር ኦርዲን በርካታ የተለያዩ ባህልና እምነት ያላቸው ህዝቦች በሰላም በፍቅርና በመቻቻል የሚኖሩባት ከተማ መሆኗንም ገልጸውላቸዋል። በኢትዮጵያ የኔዘርላንድ አምባሳደር ሄንክ ጃን ቤከር በበኩላቸው የኔዘርላንድ መንግስት በክልሉ የመጠጥ ውሃ አቅርቦትን በመደገፍ ሂደት እያካሄደ ያለውን ስራ አጠናክሮ እንደሚቀጥል ገልጸዋል። የመጠጥ ውሃ አቅርቦት ስራንም በተለያዩ መርሃ ግብሮች አስፋፍቶ እንደሚቀጥልም ተናግረዋል። የክልሉ መንግስት በራሱ እያካሄዳቸው ያሉ ስራዎችና የአመራር ቁርጠኝነትን አድንቀዋል። ኢትዮጵያና ኔዘርላንድም ከፍተኛ ኢኮኖሚ አጋር መሆናቸውን አውስተዋል። በውይይቱ ማጠቃለያ የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ለአምባሳደሩ ስጦታ አበርክቶላቸዋል ሲል ዳኛቸው ደምሴ ዘግቦታል። የጀጎል ግንብን በውስጥ ያሉ ቅርሶችን ጠብቆ ለቀጣይ ትውልድ ማስተላለፍ የሁሉም ርብርብ ሊሆን እንደሚገባ አንዳንድ ያነጋገርናቸው የሀረር ከተማ ነዋሪዎች ገለጹ። መንግስት ቅርሱን ለመጠበቅ የሚያደርገው ጥረት እንደሚደግፉም ነዋሪዎቹ አረጋግጠዋል። አሚር ኡስማን ዘገባውን አዘጋጅቶታል። አብስራ አሰግድ እንደሚከተለው ታቀርበዋለች። ሀረር ስትጠራ የጀጎል ግንብ አብሮ መነሳቱ የማይቀር ነው። ግንቡ በዩኔስኮ የዓለም ቅርስነት ሀገራችን ካስመዘገበቻቸው እድሜ ጠገብ ቅርሶች መካከል አንዱ ነው። ከሀረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት አንዳንድ የሀረር ከተማ ነዋሪዎች እንደተናገሩት የጀጎል ቅርስን ጠብቆ ለመጪው ትውልድ ማስተላለፍ የሁሉም ርብርብ ሊሆን ይገባል። የተባለው ቅርሱ ለሁላችንም ነው። እኛም እንጠብቀዋለን፣ የእኛም ልጆችም ናቸው ነገ ተረካቢ የሚሆኑ ማለት ነው። ይሄንን ተረዳርተን ቅርሳችንንም በቆንጆ ሁኔታ መያዝ ለእኛም ደግሞ በመተሳሰብ መንግስት ያስበን ነው። ቅርታ ጋራ ይሄንን ነው ምለው። ነዋሪዎቹ በተለይም ሀረር ከምትታወቅበት የቱሪስት መስህብ ስራዎች መካከል አንዱና ዋነኛው የጀጎል ግንብ በመሆኑ የሁሉም እንክብካቤና ጥበቃ ሊለየው እንደማይገባ ገልጸዋል። መጀመሪያም ደግሞ የተቀመጥነው ቅርጹ እያወቅን ነው፣ ቦታ ይፈልግልናል ያይልናል በማለት ነው እዛ ጋር የተቀመጥ ነው። ስለዚህ እኛ በሁሉንም ተንከባካቢ ነን፣ እንጠብቃለን፣ በጎን ነው፣ ከሱ ጎን ነን አለን። የጀጎል ግንብ የሀገራችን ስልጣኔ ማሳያ ሆኖ የሚጠቀስ መሆኑንም ተናግረዋል። የጀጎል ግንብ ክብራችንም ጭምር በመሆኑ ሁሉም ሊጠብቀው እንደሚገባ ገልጸው፣ ነገር ግን ከህገ ወጥ ግንባታና የቤት እድሳት በተጨማሪ ህጋዊ ሆነው በተለያዩ ማህበራት ተደራጅተው የሚሰሩ ማህበራትም ሆኑ ግለሰቦች ለግንቡ ደህንነት ስጋት በመሆናቸው መንግስት ለነሱ ተቀያሪ ቦታ በመስጠት የቅርሱን ደህንነት ማስጠበቅ አለበት ብለዋል። አሁን ቅርሱን መጠበቅ ግዴታ አለብን። ለልጆቻችንም ለወደፊትም ለውጭም ላሉ ታሪኮቻችን ታሪኩ እንዲባለች አንፈልግም። እኛም ተጎን ሆነ ልናግዝ፣ በገንዘብም ሆነ በልማትም ሆነ በጥበቃም ሆነ ልናግዛችሁ ከጎን ከመንግስት ጎን ነን። ግን እኛ ደግሞ ያለብን ሁኔታና እኛ መፈናቀል ደግሞ ይሄ ደግሞ በችግር ላይ ችግር እንደመጨመር ሌላ ችግር ነው ብዬ ነው የተገነዘባት ሆነ የተረዳሁት። ሌላ ችግር ይሆንበታል ለመንግስት ብዬ ነው ማስበው እንጂ ይህንማ የመጠበቅም ግዴታ አለብን። ቅርሱንም ለቤተሰቦቻችን ለልጆቻችን ለማሳለፍ ግዴታም አለብን።
የማልማትም ግዴታ አለብን። አካባቢውን በመሰራበት ሰዓት አካባቢውን የማልማትም ግዴታ አለብን። የክልሉ መንግስት የቅርሱን ደህንነት በመጠበቅ ለሚያከናውናቸው ሁሉ አቀፍ እንቅስቃሴ ከጎኑ ሆነው እንደሚደግፉም ነዋሪዎቹ ገልጸዋል። ሀገራችን ኢትዮጵያ በዓለም የትምህርት የሳይንስና ባህል ድርጅት ዩኒስኮ ካስመዘገበቻቸው 9 የሚዳሰሱ ቅርሶች ውስጥ የጀጎል ግንብ አንዱ ነው። የሲቪክ ማህበራት ድርጅቶች ረቂቅ አዋጅ ላይ ሲደረግ የነበረው የውይይት መድረክ ተጠናቀቀ። በውይይቱ የተዘጋጀው የሲቪክ ማህበራት አዋጅ ከመጽደቁ በፊት ከባለድርሻ አካላት ጋር ውይይት ተደርጎ ግብአት ለመሰብሰብ ታቅዶ የተደረገ መድረክ መሆኑም ተገልጿል። በፌደራል ሲቪክ ማህበራት ባለስልጣን የህግ አገልግሎት ዳይሬክቶሬት ዳይሬክተር አቶ ዮናስ ምስጋናው ቀደም ሲል የነበረውን የሲቪክ ማህበራት አሰራር በሚፈለገው መልኩ አገልግሎት እንዳይሰጡ ያደረጋቸው መሆኑንም ገልጸዋል። በዚህም መሰረት አዲስ ሲቪክ ማህበራት አዋጅ ማውጣት አስፈላጊ ሆኖ በመገኘቱንም ተናግረዋል። በክልሎች ደረጃም አመቺ የሆነ አዋጅ ባለመኖሩ ማህበራቱ አስፈላጊውን አገልግሎት ለህብረተሰቡ መስጠት ሳይችሉ ቆይተዋልም ብለዋል። አዲሱ አዋጅ ጸድቆ ስራ ላይ ከመዋሉ በፊትም ከባለድርሻ አካላት ጋር ውይይት በማድረግ ግብአት ለማሰባሰብ እየሰራን ነውም ብለዋል። ሐረሪ ክልል ገንዘብና ኢኮኖሚ ልማት ትብብር ቢሮ የበጎ አድራጎት ድርጅቶችና የሲቪክ ማህበራት ዳይሬክቶሬት ዳይሬክተር አቶ መሐመድ ራመቶ አዋጁ ያለው ፋይዳ ከፍተኛ በመሆኑ ባለድርሻ አካላት የላቀ ተሳትፎ ሊያደርጉ ይገባል ብለዋልም ሲል መሐመድ ቶፊክ ዘገባውን አዘጋጅቷል። ዜናዎቻችን እንደቀጠሉ ናቸው። ወደ አገር አቀፍ ዘገባዎች አለፍን። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር በይፋ ጥሪ አቅርቧል። ከመንግስት ጉድ ኮሙኒኬሽን አገልግሎት በወቅታዊ ሁኔታ ላይ የተሰጠ መረጃ አለን። በሌላ ዜና በአፍሪካ አንድነት እንዲጠናከር ኢትዮጵያ እየተጫወተች ያለውን ኃላፊነት ታስቀጥላለች። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስትር ቢቂላ ሁሪሳ ተናግረዋል። ተጨማሪ አለን። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይት እንዲጀምር በይፋ ጥሪ አቅርቧል። ግጭቱን ለመፍታት መንግስት ሲወስዳቸው የቆያቸውን ሁሉንም አይነት የመፍትሄ እርምጃዎች አጠናክሮ እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ ባወጣው ወቅታዊ ሁኔታ መረጃ የአፍሪካ ህብረት የሰላም ንግግሩን የሚመሩት አካላትን ቀንና ስፍራን አሳውቆ የሰላም ውይይት እንዲጀምሩ ይፋዊ ጥሪ ማቅረቡን አስታውቋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች በቀ ሆኖ ማግኘቱንም አገልግሎቱ ባወጣው መረጃ ጠቅሷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱንም አስታውሰዋል። ግጭቱን ለመፍታትም መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን ጠቅሶ ወደፊትም ይህንን አጠናክሮ እንደሚቀጥል አረጋግጠዋል። በአፍሪካ ሀገር አንድነት እንዲጠናከር ኢትዮጵያ በቀዳሚነት እየተጫወተች ያለችው ሚና እንደምታስቀጥል በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስቴር ዶክተር በቂላ ሁሪሳ ተናገሩ። አዲስ አበባ በሚገኘው ቡሩንዲ ኤምባሲ አዘጋጅነት በአፍሪካ ሀገራት መካከል ያለውን ወንድማማችነትን ይበልጥ ለማጎልበት ያለመ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተገኙት ዶክተር በቂላ ሁሪሳ በኢትዮጵያና በቡሩንዲ መካከል ያለውን የረጅም ዘመን ግንኙነት አስታውሰው ሀገራቱ በቀጣይ በተለያዩ መስኮች በትብብር እንደሚሰሩም ተናግረዋል። ኢትዮጵያ በሰላም ግንባታ የምታደርገውን ጥረት አሁንም ማጠናከራ እንደምትቀጥልም ነው ያረጋገጡት። በተለይም የአፍሪካ አንድነትና የእርስ በርስ ግንኙነትን ወደ ላቀ ደረጃ እንዲደርስ ኢትዮጵያ የመሪነት ሚናዋን እንደምትጫወት አስገንዝበዋል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክቶሬት ጄኔራል አምባሳደር ፍሳ ሻውል በበኩላቸው አፍሪካዊ ትስስርን ለማጠናከር የኢኮኖሚያዊና ማህበራዊ ነጻነትን ለማቀናጀት የአፍሪካ ሀገራትን አጋርነት ማጠናከር ይገባል ብለዋል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት እየተከናወነ ያለውን የወደፊት አፍሪካ ወጣቶች የመሪነት ሚና ለማጎልበትና የአረንጓዴ አሻራ መርሃ ግብርን በመላው አፍሪካ እንዲስፋፋም የወንድማማችነት ሁነቱ ትልቅ መሰረት የሚያስቀጥል መሆኑንም አንስተዋል። በኢትዮጵያ የቡሩንዲ አምባሳደር ዋሊኛ ሚትዊ ፓን አፍሪካኒዝም የጋራ ልማትና ትብብር በማድረግ ለአፍሪካ ህልሞች በትብብር መስራት እንደሚገባም ጠቁመዋል። ሀገራችን በጠቅላይ ሚኒስትር አብይ አህመድ የተጀመሩ አፍሪካን የማጠናከርና የማቀራረብ ስራን በእጅጉ የምትደግፍ በመሆኑ ለተግባራዊነቱን በጋራ እንሰራለን ማለታቸውንም የውጭ ጉዳይ ሚኒስትር መረጃ ያመለክታል።
ኢትዮጵያ ዓለም አቀፍ ሲቪል አቪዬሽን ባለስልጣን ካውንስል አባላት በመሆን በከፍተኛ ድምጽ ተመረጠች። የዓለም አቀፍ ሲቪል አቪዬሽን ድርጅት ICAO በካናዳ ሞንትሪያል ከተማ ያካሄደ ባለው 41ኛው ጉባኤ ኢትዮጵያ ከፍተኛ ድምጽ ካገኙ ሀገራት ተርታ በመሰለፍ የድርጅቱን ካውንስል አባል ሀገር ሆና ተመረጠች። ለካውንስሉ አባልነት ከአፍሪካ ከተመረጡ ጥቂት ሀገራት መካከል ኢትዮጵያ በከፍተኛ ድምጽ የተመረጠች ሲሆን ስምና ዝና ያላቸው እንደ ጋና ያሉ ትልልቅ ሀገራትን በመብለጥ ነበር በከፍተኛ ድምጽ የተመረጠችው። በአጠቃላይ በዓለም ላይ በአቪዬሽን ዘርፍ ከፍተኛ ስምና ዝና ያተረፉ 36 ሀገራት አባል ሆነው ተመርጠዋል። መስከረም 24 ቀን 2015 ዓ.ም በሶስት ክፍል በተካሄደው ምርጫ ኢትዮጵያ የተሳተፈችበት ውድድር ሶስተኛው ሲሆን ድምጽ ከሰጡ 175 ሀገራት ውስጥ ኢትዮጵያ 154 ድምጾችን በማግኘት በምድቡ ከተካሄደው ውድድር ኳታርን በመከተል ሁለተኛ ትልቁን ድምጽ ማግኘቷ የኢትዮጵያ ሲቪል አቪዬሽን ባለስልጣን መረጃ ያመለክታል። የኢትዮጵያ ሲቪል አቪዬሽን ባለስልጣን በአቪዬሽን ደህንነት ከሁለት ዓመታት በፊት በዓለም አቀፍ ሲቪል አቪዬሽን ድርጅት ICAO ምዘና 88.59 ነጥብ በማምጣት እጅግ ከፍተኛ ውጤት ማስመዝገቡን የሚታወስ ሲሆን ይህም ኢትዮጵያ በአቪዬሽን ደህንነት በከፍተኛ ማማ ላይ እንዳስቀመጣት ይታወሳል። በቱርክ ኢዝሚር ከተማ በሚገኘው አግያን ነጻ የንግድ ቀጠና ውስጥ የሚገኙ ኩባንያዎች በኢንዱስትሪ ፓርክና በድሬዳዋ ነጻ የንግድ ቀጠና መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ገለጹ። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚመራውና በቱርክ ይፋዊ የሥራ ጉብኝት እያደረገ የሚገኘው ልዑካን ቡድን በታሪካዊቷና በቱርክ የንግድ እንቅስቃሴ ከፍተኛ አስተዋጽኦ በምታደርገው ኢዝሚር ከተማ በሚገኘው አግያን ነጻ የንግድ ቀጠና ጉብኝት አድርጓል። ልዑካኑ በጉብኝቱ በነጻ ንግድ ቀጠና የሚገኙ በተለያዩ ዘርፎች የተሰማሩ ኩባንያዎች የስራ እንቅስቃሴ ላይ ምልከታ አድርጓል። የነጻ ንግድ ቀጠናው ዋና ዳይሬክተርና ቢዝነስ ዴቨሎፕመንት ኃላፊ ስለ ነጻ ንግድ ቀጠናው አመሰራረትና አጠቃላይ አሰራር ልዑካን ቡድኑ ሰፊ ገለጻ አድርገዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ አዲሱ ማሞ የኮርፖሬሽኑን አገልግሎት ወቅታዊ የስራ እንቅስቃሴ እንዲሁም የኢንቨስትመንት አማራጮችን በተንቀሳቃሽ ምስል አስረድተዋል። በተመሳሳይ ልዑካኑ በነጻ ንግድ ቀጠናው ውስጥ የሚገኙ በጨርቃጨርቅ በቆዳ ውጤትና የከባድ መኪና ግብአቶችን በሚያመርቱ ኩባንያዎች ጉብኝት አድርገዋል። ከኩባንያዎቹም ባለቤቶች ጋርም በኢትዮጵያ ባሉ ኢንዱስትሪ ፓርኮች እንዲሁም በቅርቡ በተቋቋመው የድሬዳዋ ነጻ ንግድ ቀጠና ባሉ የኢንዱስትሪ አማራጮች ላይ እንዲሳተፉ ሰፊ ውይይት መደረጉ ተገልጿል። በተጨማሪም የልዑካን ቡድኑ ሲሴክ የተባለና ለአውሮፓ 25% የምግብ ድርሻ የሚያቀርብ ኩባንያ ውስጥ ጉብኝት ያደረገ ሲሆን በኢትዮጵያ ብሎም በጅማ ኢንዱስትሪ ፓርክ በግብርና ማቀነባበሪያ ዘርፍ ስላለ ሰፊ የኢንቨስትመንት እድልም ገለጻ ተደርጓል። ከጉምሩክ አሰራር ጋር ተያይዞ በነጻ ንግድ ቀጠና ውስጥ ያለውን የተለያዩ አሰራር በአግያን ከተማ የጉምሩክ ኃላፊ ሰፊ ገለጻ ተሰጥቶ ውይይት መደረጉንም ከኮርፖሬሽኑ ያገኘነው መረጃ ያመለክታል። በቀጣይም ኮርፖሬሽኑ የድሬዳዋ ነጻ ንግድ ቀጠናን የማሳደግና ውጤታማ የማድረግ ሂደት ላይ በትብብር ለመስራት ከስምምነት መድረሱንም ነው የገለጸው። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዝነላችሁ ዜናዎች ከታተላችሁን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የሐረሪ ቴሌቪዥን ፕሮግራሞች ጋር ጥሩ ቆይታ።